እንጂ ትርፍ የለም ከሰብ ከጥላቻ አብረንኮ ለአንድነት ለድገታችን ብቻ አብሮነታችን ለኛ ለጤና ለፍቅር ኢትዮጵያውያን በጋራ ተባብረን ለሰላም ዘም በአዲስ አበባ ከተማ ዘነበወርቅ በሚባለው ሰፈር ተወለደ ለስነ ጽሑፍ በነበረው ፍቅር ገና በለጋ እድሜው በህፃናት ኪነት ተሰርቷል የስምንተኛ ክፍል ተማሪ ያለ በሬዲዮ ፋና የከርሞ ሰው የሬዲዮ ፕሮግራም ላይ ስራዎቹን ያቀርብ እንደነበር መረጃዎች ያረጋግጣሉ በለጋ እድሜው ጥበብ የጠራቸው ይህ ጋዜጠኛ ከፍ ሲልም በሬዲዮ ፋና አውደ ልማት መልካም አስተዳደርና ግብርና የተባሉ ፕሮግራሞች ቋሚ አዘጋጅ ሆኖ ሰርቷል ሀገሬ ሚዲያ ኮሙኒኬሽን የተባለ ቱሪዝም ላይ ያተኮረ ድርጅት በመመስረትም የኢትዮጵያን ቱሪዝም በማስተዋወቅና የሀገራችንን በጎ ገጽታ በመገንባት ከፍተኛ ሚና እየተጫወተ ይገኛል። በተለያዩ የህትመት ውጤቶች ላይ የሀገራችንን ቱሪዝም ለማሳደግ የሚሄድባቸውን ስራዎች በጉልህ ብዕሮቹ ለአንባቢያን ያደርሳል፣ የአንባቢዎቹን ቀልብ ይገዛል። ከቱሪዝም ጋር የተገናኙ በርከት ያሉ መጽሐፍቶችንና መጽሔቶችን በአማርኛና በእንግሊዘኛ ቋንቋዎች አሳትሟል። ለአብነት የመንገድ በረከት፣ ጎንደርን ፍለጋ፣ ሀገሬን የሚባሉ መጽሐፍቶች ይጠቀሳሉ። ዳገት ቁልቁለቱ የማይበግረው ይህ ጋዜጠኛ በሚሰራቸው ስራዎቹና ላቅ ባለ ሀገራዊ ፍቅሩ በርካታ ሽልማቶችን ተቀናጅቷል። በአሁኑ ሰዓትም የኢትዮጵያ ጋዜጠኞች ማህበር የኢትዮጵያ ቱሪዝምና ስርጸት ማህበር አባል የኢትዮጵያ ባህልና ቱሪዝም ጋዜጠኞች ማህበር ፕሬዝዳንት የጣና አዋርድ የቦርድ ሰብሳቢ የኢትዮጵያ የፍትህ ስርዓት ማዕከል የቦርድ አባል የባህልና ቱሪዝም ስፖርት ሚኒስቴር አማካሪ ምክር ቤት አባል ሆኖ እያገለገለ ይገኛል። የዚህን በሀገር ፍቅር የነደደ ጋዜጠኛ ሙሉ የጀግንነት ታሪክን እናገር ብንል ሰዓት ቀርቶ ወራት አይበቃንም። ተጓዡን ጋዜጠኛ ሄኖክ ስዩምን የዛሬው የአብሮነት አንደኛው እንግዳችን አድርገን አቀርበነዋል። ሰዓሊ ደራሲና መምህር ነው። የልጅነት ጊዜውን በዝዋይ ህፃናት አምባሳልፏል። የመጀመሪያ ዲግሪውን በስነ ስዕል ዲዛይን፣ ሁለተኛ ዲግሪውን በስነ ጽሑፍና ስነ ቃል ያገኘ ሲሆን በትምህርት ቆይታውም የማዕረግ ተማሪ እንደነበር ይነገርለታል። የፖስተሮችንና የመጽሐፍቶችን ሽፋን በስዕል ዲዛይን ይጠበብባቸዋል። በሀገር ውስጥና በውጭ ሀገር የኢትዮጵያን መልካም ገጽታ የሚያንጸባርቁ ስዕሎችን ለኤግዚቢሽን በማቅረብም ይታወቃል። በተማረበት አዲስ አበባ ዩኒቨርሲቲ የአለ ስነ ጥበባትና ዲዛይን ትምህርት ቤት በመምህርነትና በዳይሬክተርነት አገልግሏል። በአሁኑ ሰዓትም በአዲስ አበባ ዩኒቨርሲቲ የአለ ፈለገ ሰላም የስነ ጥበባት ትምህርት ቤት ዋና ዳይሬክተር ሆኖ እየሰራ ይገኛል። የዛሬው ሁለተኛው የአብሮነት እንግዳችን ሰዓሊ ደራሲና መምህር አገኘሁ አዳነ ነው። ከሁለቱም ወጣት ባለሙያዎች ጋር ጥሩ ጊዜ እንደሚኖረን እናምናለን። ተመልካቾቻችን አብራችሁን ሁኑ። ተመልካቾቻችን በኮከብ ሚዲያና ማስታወቂያ ተቀምሮ ልክ በዚህ ሰዓት በተወዳጁ ጣቢያ በፋና ቴሌቪዥን የሚቀርብላችሁ አብሮነት የተሰኘው ፕሮግራማችን አሁን ወደ እናንተ መድረሱን ይቀጥላል። ደራሲና ጋዜጠኛ እንዲሁም ሰዓሊ አገኘሁ አዳነና ደራሲና ጋዜጠኛ ሄኖክ ስዩም የዛሬ እንግዶቻችን ናቸው። ከነሱ ጋር ጥሩ ቆይታ እናደርጋለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ከማል ጀምር ጥያቄ ማን ነው በእድሜ ገዘፍ የሚለው? አይ በሁሉ ነገር ፊዚካሊ በእድሜ ብቻ ሳይሆን በሁሉም ነገር እሳቸው ፊዚካሊ እኩል ናቸው። በሁሉም ነገር መንታ ነን። በሁሉም ነገር እሳቸው። ስለዚህ ወደ አገኘሁ እንሄድና እስኪ ወደ ዝዋይ እንውሰደው። ይሄን ይቻላል። ዝዋይ ትንሽ ለየት ያለ ታሪክ እንዳለው ሰምቻለሁ። እስኪ ዝዋይን እናስታውስ። አባቶቻቸው በተለያዩ የጦር አውዶች መስዋዕት የሆኑ የአገር ባለውለታ ልጆች ማስተማሪያ ነው ቦታው እንደምታውቀው። እና እዛ ከሁሉም የአገሪቱ ክፍል የመጡ
ያሁን በስም ማስተዋውሳቸው በጣም በጣም የሚገራረም ባህሪ እናንተ ነው ያላችሁ። ለምሳሌ እኔ ከጎንደር መጥቼ አማርኛ ማወራ ሆኜ ከቦረና ኦሮምኛ ብቻ የሚያወራ እኔ ደግሞ ኦሮምኛ ማልሰማ ልጅ ሆኜ ከወላይታ ወላይትኛ የሚያወራ ልጅ ከጋምቤላ ኒዮራኙዋክ ቋንቋ የሚያወራ ልጅ አንድ ዶርም ውስጥ ሆነን ተግባብተን የራሳችንን ባህል ፈጥረን እንደ ወንድምና እህት የኖርንበት ግቢ ነው። ትንሿ ኢትዮጵያ የኢትዮጵያ ናሙና። እንግዲህ ሄኖክ ስዩም የሀገሩን በጎ ገጽታ በማስተዋወቅ ከልጅነት እስከ ጎልማሳነት ከፍተኛ ሚና ተጫውቷል። ወደዚህ ስራ እንዲገባ ያደረገው ምንድን ነው? ያው በዚህ ቀን የገባሁት እንደዚህ አስቤ በዚህ አይነት ስሜት ውስጥ ምናምን አትለውም፣ ግን እያንዳንዱ ነገር የሚያድግ ነገር ነው እና እኔ በልጅነቴ ቀደም ብዬ ነው ይሄ ከስነ ጽሁፍ ከጋዜጠኝነት ምናምን ህይወት ጋር የተዋወቅኩት። ስለዚህ ታዘነብላለ፣ ሪፖርቲንግ የምታዘነብልበት ጉዳይ አይደለ። ለምሳሌ ስፖርት ፍላጎት ካለ ስፖርት ላይ ወይም ሌላ ጉዳይ ላይ እያንዳንዱ የራሱ ነገር አለው እና እኔ ትንሽ ዋር ሪፖርትና ትራቭል ሪፖርት ይመስጡኝ ነበር። ማለት የጦርነት ዘገባዎች ምናምን ደስ ይላሉ ስታስባቸው። ከዛ ሁለተኛው እንደገና ደግሞ የዚህ የጉዞ ምክንያቱም ያደግኩበት አካባቢ ምንም አዲስ አበባ ውስጥ ተወልጄ ባደግ ዘነበ ወርቅ ይባላል ሰፈሬ። ስለዚህ የከተማውም ጣዕም አለው የገጠሩም ጣዕም አለው። በፉሪ በረጲ በወጨጫ ተራሮች አጠገብ ነው ያሳለፍኩት እና ከሌላው ሰው በተለየ አዲስ አበባ ተወልጄ አጋምና ቀጋ እየበላሁ ነው ያደግኩት። ብዙ አመት ነው ይሄን እንግዲህ ያው እኛም በሚዲያ እንከታተላለን፣ በብዛት ያንተን ስራዎች እከታተላለሁ እና መሰጣለሁ። ትክክለኛ ኢትዮጵያዊነት የሚንጸባረቅባቸው ፕሮግራሞች ናቸው ያንተና እንደው ስትንቀሳቀስ እማረሰው የምትለው የተለየ ስሜት የፈጠረብህ አጋጣሚ አለ? ከመናገሻ ስትነሳ ሰዎች ይሰጋሉ። እዚህ ቦታ ልሄድ ነው ስትላቸው በጣም ይሰጋሉ ሰዎች። ይመለስ ይሆን? እንዴት ነው? ይከብዳል። እንደምታውቀው ባለፉት 10 ዓመታት ከቤት ወጥቶ ወደ ቤት መመለስ ብርቅ ነገር የመሆን አዝማሚያ ያለው እና እኔ ሁሌም የሚገርመኝ ነገር ስመለስ ነው። ስመለስ ሲሄድ የሰጉ ሰዎች ሊገጥመኝ ይችላል ብለው ካሰቡት ተቃራኒ ነገር ገጥሞኝ የሚያስፈራ አካባቢ በነበረኝ ቆይታ በእርጎ በቂቤ በማር በወተት ዘንጬ ከኢትዮጵያ ገበሬ ጋር ጥሩ ጊዜ አሳልፌ ስም ሁልጊዜም ስመለስ ሲሄድ እኮ እንኳን አይደለም ሌሎች ሰዎች አሁን አንዳንዴ የራሴ ሁሉም አላስባቸው ጊዜዎች አሉ። ሲሄድ ፍርሃት ተሰምቶኝ የሚሄድባቸው አካባቢዎች ስመለስ ሁልጊዜ በደስታ መለስ እና ሁልጊዜም ስመለስ የሚሰማኝ ስሜት እንደ ልዩ አጋጣሚ የተደጋገመ እንኳን ቢሆን ሁልጊዜ እንግድነት ይሰማኛል ለዛ ስሜት። ምክንያቱም ሲሄድ የነበረኝ ስሜት አይደለም የሚመለሰው፣ ናፍቆት ተሸክሜ ነው የምመለሰው ሁልጊዜ። ኢትዮጵያን በመዞር ቅድም እንዳልኩት የኢትዮጵያን በጎ ገጽታዎች በማስተዋወቅ ቱሪዝምን በመሳብ በሀገራችን ከፍተኛ አስተዋጽኦ ካበረከቱ አንዱ ነህ እና ምናልባት እንግዲህ ያው ከአንዱ ሀገር ወደ አንዱ ለመንቀሳቀስ ሰላም ያስፈልጋል። አንተ ስራውን ስትጀምር የነበረበትና አሁን ያለው ሀገራዊ ሁኔታ ልዩነት አለው። አሁን ባለንበት ሁኔታ በስራ ላይ የፈጠረበት ተጽዕኖ አለ? አዎ፣ ምን መሰለ፣ ያው እንደምታውቀው ነው። ለምሳሌ የሰላም አለመኖር ቤትህ እንድትሰበሰብ ያደርግሃል። በእርግጥ አንዳንዴ መንገዶች ሲዘጉ፣ ሁኔታዎች አስቸጋሪ ሲሆኑ፣ ሁላችንም ካልቆምን፣ ሁላችንም ወደ መንገዶቹ ከወጣን ሰላሙን ልናመጣ እንችል ይሆናል። ግን ጥቂት ሰዎች ከሆነ የሚወጡት እነሱ መስዋዕትነት ይከፍላሉ። ስለዚህ ከዛ ጋር ተያይዞ የመንገዶች መዘጋት ችግሮች፣ ስጋቶች፣ በራሱ የሚፈጥርብ ስጋት አለ። ይሄኛው መንገድ ሲዘጋ በዚህ በኩል ትሄዳለህ፣ ይሄኛው መንገድ ሲዘጋ በዚህ። አባቶቻችንም ሀገር የሰሩት እንደዛ አድርገው ነው። በተከፈተ መንገድ ብቻ አልፈው አይደለም፣ ብዙ መንገድ ሲዘጋባቸው በጠባቡ መንገድ አልፈው ነው። ብዙ መንገድ አስከፍተው ዛሬ እዚህ የደረስነው እና አንዳንዴ የሚያስቸግር ነገር ሊኖር ይችላል። ልክ ነው። ግን እሱ ከሰበሰበህ
የዓላማውን አሳክቷል ብዬ አስባለሁ። እኔ ለምሳሌ ስጋቱ ቤቴ ካስቀረኝ ስጋቱ የተፈጠረበት ዓላማ ተሳክቷል ብዬ አስባለሁ። እና በተቻለ መጠን ድፍረትም ሳትለው ፍርሃትም ባልተሞላበት መልኩ ተንቀሳቅሼ ስራዬን ለመስራት ሞክራለሁ። ሰላም በነበረበት ጊዜ ያለውን እንቅስቃሴና አሁን ላይ ደግሞ ስጋቶች ባሉበት ጊዜ ያለውን እንቅስቃሴ ስሜቱ እንዴት ለዩዋል አንተ ሁለቱን? አሁን የኢትዮጵያ ችግር ይወለ ስትሄድ የሚያጋጥመው ነው ከባዱ ችግር የመንገዱ ስጋት ነው። የመንገዱ ሰላም አለ። ቦታው ላይ ከደረስክ በኋላ በአንጻራዊነት ብዙ ቦታዎች ጥሩ ናቸው። ማህበረሰቡም አንተን ይሸከማል፣ አንተን ይጠብቃል። ግን የምታልፈባቸው መንገዶች የምታልፈባቸው ቦታዎች ሁልጊዜ አስቸጋሪ ናቸው። ሙሉ ስራዬ እንቅስቃሴ ነው ብሎ እንደሚያምን ሰው በጣም ከባድ ፈተና ነው። እንደዚህም ነገር አይደለም፣ በጣም ከባድ ፈተና ነው። እኔ እየተፈተንኩ ነው። እኔን የመሰለ ስራ የሚሰሩ ሰዎች እየተፈተኑ ነው። እኛ እኔ የምሰራለት ኢንዱስትሪ ፈተና ውስጥ ነው ያለው። ዛሬ ብድግ ብሎ አንድ አስጎብኚ በፈለገበት መስመር እንግዳ ይዞ ሊበር አይችልም። ስለዚህ ጎብኚው የመረጠውን ሳይሆን አስጎብኚው ሰላማዊ ነው ብሎ ያሰበውን ቦታ ነው የሚነግረው። አንድ ጎብኚ መጥቶ እዚህ ቦታ ወሰደኝ ቢለው አስጎብኚው እዚህ ቦታ ከሚሆን እዚህ ቦታ ቢሆን ይላል። የሚልበት ምክንያት የመንገድ ስጋት፣ የሰላም ስጋት ነው። ስለዚህ ይሄ እንዳጠቃላይ የሀገሪቱን ኢኮኖሚ ጎድቷል። እጄ በምንቀሳቀስበት በማይባቸው አካባቢዎች ደግሞ በቀላሉ የሚበላሹ ለገበያ መቅረብ ያለባቸው ሰብሎች እኮ አሽከርካሪ አልገባም፣ ሹፌር አልመጣም፣ መንገዱ ሰላም አይደለም ተብሎ ተበላሽተው ረግፈው ሲጣሉ አይቻሉ። ስለዚህ እነዚህ ችግሮች በቀጥታ ምንም ምርጫ የሌለው ጉዳይ ምልህ ከሰላም ቀጥሎ ሁሉን ነገር ልደረድር ትችላለህ። ሰላም አጠህ ምንም ነገር ብደረድር ምንም ነገር ቢኖርህ አስጊ ነውና ተጽዕኖ ቀላል አይደለም። ተመልካቾቻችን እንግዲህ ጸደይ ባንክ የአብሮነት አጋራችን ነው። ጸደይ ባንክ በመላው ሀገሪቱ ቅርንጫፎቹን እያሰፋ ደንበኞቹን በኩራት እያስተናገደ ይገኛል። የጸደይ ባንክ ደንበኛ መሆን ያኮራል። ማስታወቂያውን ተከታትለን ተመልሰን እንገናኛለን። የከተማዋን ሁለንተናዊ እድገት ለማፋጠን ቀን ከሌሊት እየሰራ የሚገኘው የአዲስ አበባ ከተማ አስተዳደር ይህ አብሮነት አጋራችን ነው። ከልብ አድርገን እናመሰግናለን። እስኪ እሱ ባነሳቸው ሀሳቦች ላይ እንደዚህ ሰላም እንድናጣ እርስ በርስ እንድንገፋፋ ያደረጉን ነገሮች ምንድን ናቸው ብለህ ታምናለህ? ሀሳብ አኮሞዴት አለመደራረግ፣ አንዱ የአንዱን እሴት ያለማክበር፣ ያለመጠበቅ። ቅድም አሁን የኔ አስተዳደግ ላይ ስነግርህ ከሁሉም ኢትዮጵያ ልጆች ጋር መተን የራሳችንን ቋንቋ ፈጥረን የራሳችን ባህል ፈጥረን በማደጋችን ምክንያት የትኛውም የሀገሪቱ ክፍል እና የሀገሪቱ ሰው ለእኔ አሁን ቤተሰቤ ነው። ላለፉት 30-40 ዓመታት ግን የተለያዩ ሪቶሪኮች የሚለያዩ አብሮ ከሚያኖረን ይልቅ የሚለያየን ጉዳይ ላይ ኢንቨስት ስላደረግን አሁን ያለው ሁኔታ ለመፈጠር ትልቅ ሰበብ ሆኖ ሊጠቀስ ይችላል። ለይሄስ አብረን እንዳንኖር ልዩነት ኢንሴንቲቫይዝ የሚያደርግ ማለት መልካም አብሮ ከመሆን ይልቅ ብቻህን መቆም ወይም የራስህን ውስን ቡድን ይዘህ እንዲህ ነኝ ማለት የበለጠ የሚያሸልም የሚያሾም ሆኖ ስለተገኘ በስርዓቱ አብሮ ለመስራት ለጊዜው አብሮ ለመቆም ለጊዜው ተቸግረናል። ሄሬን ዜር ችግሮች አሉ፣ ግጭቶች አሉ፣ እርስ በርስ ጦርነት፣ ሌላም ሌላም የተለያየ ኢንተርስት፣ የተለያየ ፍላጎት እኔ እያለ አገሪቱን ትንሽ አውቋል። ትንሽ ሳይሆን በጣም አውቋል። ስለዚህ የሰላምን አስፈላጊነት ኢትዮጵያዊ ኢንቴግሪቲ እና አንድነት አስፈላጊነቱ ከመቼውም ጊዜ በላይ በችግራችን የተረዳን ይመስለኛል። አሁን እርስ በርስ ተታኮስን፣ ተጋደልን፣ ሰዎች ተፈናቀሉ፣ ሞቱ፣ ደህንነት አይሰማንም፣ በመኪና መሄድ እንደዚህ ይህንን መጥፎ አጋጣሚ ወደ ጥሩ አጋጣሚ መቀየር ያለብን ጊዜ አሁን። ምን ማለቴ ነው? ይሄ መጥፎ አጋጣሚ፣ ይሄ ኢንሴኩሪቲ፣
የመኖር ያለ መኖር ስጋት ትግል በአየን እስክንጠገብ አይደለም ስለዚህ አሁን የሰላም አስፈላጊነት ከሌላው ማህበረሰብ በላይ እኛ ይገባናል ኢትዮጵያውያን አሁን የአብሮነት አስፈላጊነት የመከባበር አስፈላጊነት የመደጋገፍ አስፈላጊነት የመከባበር አስፈላጊነት አሁን ሊገባን ይገባል ይሄ ካልገባን አደገኛ የመጨረሻ ሁኔታ ላይ ምን ደርስ ይመስለኛል እኔ ግን ይሄንን መጥፎ አጋጣሚ ሰው በማጣትም ይማራል በማግኘትም ይማራል ለምሳሌ የእናት ፍቅር የቤተሰብ ፍቅር አግኝቶ ያደገ በቅጡ አግኝቶ ያደገ ልጅ የለመለመ ትልቅ ተስፋ ያለው ልጅ ይሆናል እንላለን በነገራችሁ ላይ የእናት አባት ፍቅር ሳያገኙ አድገው በማጣት የተማሩ አሉ የፍቅር አስፈላጊነት የገባቸው እና በሁለቱም በኩል ሰዎች ይማራሉ አንድም ምን ብለው አንድም ምን ብለው ይባላል ሰዎች በተለያየ መንገድ እና አሁን እኛ ዋብለን የተማርን ይመስለኛል ሀብለን ከተማርነው ይልቅ ዋብለን በመከራ በሐዘን በመፈናቀል በችግር የተማርነው በልጧል አሁን በስቷል ስለዚህ የሰላም አስፈላጊነት የአብሮነት የኢትዮጵያዊ ውህደት እና አንድነት መተባበር እና መከባበር አሁን ሊገባንና በተሻለ መሰረት ላይ ሀገራችንን ማጽናት እና ወደፊት መጓዝ ያለብን ጊዜ ይመስለኛል። ሄኒ እንደው ምናልባት ገጠራማው አካባቢ ስትንቀሳቀስ የምታያቸው ብዙ ነገሮች አሉ። እዚህ ከተማ ውስጥ ያለው ጥንቅጥ ምናየው ነው ግን ገጠራማ አካባቢው እነት የገጠሩ ማህበረሰብ እንግዲህ አብዛኛው የኢትዮጵያ ህዝብ ገጠር ነው የሚኖረው ገጠራማ አካባቢ ያለው ሰላማዊ እንቅስቃሴ ምን ይመስላል በትክክል አሁን ፖለቲካውን ይረዱታሉ እንግዲህ እኔም አንዳንድ ቦታ በተንቀሳቀስኩባቸው የገጠሩ ማህበረሰብ ሰርቶ መኖር ነው የሚፈልገው ስለ ብሔር ስለ ጎጠኝነት የሚያስበው ነገር የለም አንተ ደግሞ ስትንቀሳቀስ አንዳንድ የምታያቸው ወይም ከሰዎች ጋር ስታወራ ስሜታቸውንም ስለምትጋራ እሱ ላይ ሲተወሰነ በለን ምን መሰለህ አሁን እንግዲህ እኛ 120 ምናምን ሚሊዮን ህዝብ ነን ከዛ ውስጥ አሁን መፍትሄ እንዲሆን የምንፈልገው ችግሩን እየፈጠረ ያለው 250 ሺህ አይሆን ይሄ ቤት ወደ ኢትዮጵያ አጠቃላይ ህዝብ ብዛት ስታከፋፍለው ከየቤቱ እንኳን አንዳንድ ሰው አልወጣም ችግር ያንዳንዱ ቤት አንዳንድ አገሩ ላይ ችግር የፈጠረ ሰው እንኳን አላወጣም ይሄ ተደምሮ ነው አሁን አገሩን ትንሽ ያስቸገረው እንዳልከው የገጠሩ ሰው ምንም የተለየ ነገር የለውም ኑሮን ለማሸነፍ ነው የሚሰራው የገጠሩ ሰው ብቻ ሳይሆን ብዙ የከተማውን ሰው የሚበልጠው የኢትዮጵያ ሰው ያለውን ችግር ተረድቷል የሚያስበው ነገር አለ ማለት እስከ መቼ ድረስ ሰው እርስ በርሱ ይበላላል አሁን እኔ ለተፈጠረው ቅርብ ነኝ እና የባዮሎጂን ጉዳይ ስትመለከት ዱር ውስጥ የተለያየ ወገን ስልህ በዝርያ በስፒሺስ የተለያየ ወገን አንድ ላይ ይውላል ሰዎች ነን ምንነጋገር ምንስማማ አንድ ቤት ሰዎች ነን ያ ነው ያቃተን ይሄ አሁን አንተ የምትለው ደጉ የገጠር ሰው ልጆቹን አስተማረ ልጆቹ ደረሱለት ተስፋ አድርጎ ነበር በርግጠኝነት ልጆቹን ሲያስተምር ያልታረሰው መሬት ይታረሳል ኩራዙ በተሻለ ብራን ይቀየራል ድህነቱ ይቀረፋል ያ በበሽታ በመከራ በችግርም ያልቀው ህይወት ሌላ ምራፍ ይገባል ብሎ ነበር ተስፋ ያደረገው አሁን እኮ በንጉሱ ጊዜ የተሰሩ መሰረተ ልማቶች እየወደሙብን በወታደሩ መንግስት መከራውን አይቶ የገነባቸው መሰረተ ልማቶች እየወደሙብን ደሞ በልጆቹ አዲስ ነገር ይጨምራል አዲስ ነገር ይሰራል ምናምን ብሎ ባሰባቸው ልጆቹ ብዙ ፈተና ውስጥ ገብቷል ግን ያ ህዝብ ግን ወርደ ስታዩ ዛሬም አንድ ገበያ ይውላል ከየት መጣ ሳይባባል ነው አንድ ገበያ የሚለው እዚሁ አዲስ አበባ ዙሪያ በኦሮሚያና በሰሜን ሸዋ አማራ አካባቢ ያሉ ገበያዎችን ብትመለከተው 9-8 ብሔር አንድ ላይ ውሎ ኮሽ ሳይል ይገባል አንድ ዩኒቨርሲቲ ነው ያቃለ አየህ እንጂ አንድ ገበያ ገበሬው አንድ ገበያ አልተማርደም ያልነው ገና ነው ደንቁራል ያልነው ትዊተር አያውቅም ፌስቡክ አያውቅም ሶሻል ሚዲያ ላይ አይደለም ዲጂታል አይደለም ያልነው ገበሬ አንድ ገበያ ውሎ ሲገባ ዓለም አቀፋዊ ነው ዓለም አቀፋዊ በሆነ ተቋም ይማራል ያልከው የዚህ ገበሬ ልጅ ግን አንድ ዩኒቨርሲቲ ያቃተ እና
ይሄ የሚያሳይህ የሆነ ነገር አለ አሁንም ጤናማ ማህበረሰብ በሰላም ኑሮን እየኖረ ነው ገባ ብለ ስታየው ከየት መጣ አይለም የኢትዮጵያ ገበሬ ሁሉም ያው ነው የሁሉ መገለጫው ነው በነገራችን ላይ እንግዳ ተቀባይነት እንደው መፍትሄዎቹም ላይ እንድንነጋገር የችግሩ ምንጭ ምንድነው ብለን አስባለን ጥያቄው ለሁለታችሁም ይሆንና ቀደም እኔ እንደነገርኩህ ነው የኢንተረስት መጓተት ነው አብሮ ከመሆን ይልቅ እንግዲህ ፖለቲካል ኤሊቱ ወለው ኢንተሌክቹዋል ኤሊቱ ሩያኑ እና ዛሄዶ ከኔ በላይ ያቀዋል እኔም ሄድኩባቸው ትራቭል ያረኩባቸው የገጠር ቦታዎች አሉ እዛ ከሌለ እንግዲህ ብዙ የኢትዮጵያ ህዝብ ገበሬ ነው ምንል ከሆነ ከ85% በላይ ወር ከ80 በላይ ገበሬ ነው ካለን እንዴት ነው ይሄ ሁሉ ሜስ የሚመጣው በእነዚህ ጥቂት ቁጥር ባላቸው የተለያየ ዓላማ የተለያየ ፖለቲካዊ አቋም ይዘው የሚጓተቱ ሰዎች ነው እዚህ ሁሉ ሜስ ውስጥ የሚከቱ ስለዚህ መፍትሄው የሚሆነው ፖለቲካል ፊገሮች ቢደማመጡ ለሀገራቸው ለበቀሉበት ማህበረሰብ ታማኝ ቢሆኑ ትንሽ ሰልፍለስነስ ቢማሩ ለሌላው መኖር ለሌላው መስዋዕት ምን ማለት እንደሆነ ቢማሩ ቢያውቁ ቢነጋገሩ አማራጭ ሐሳብ አኮሞዴት ለማድረግ አይምሯቸውን ቢያሰለጥኑ ህዝቡ እርፍ ብሎ ስራውን ብዙ ስራ ብዙ አሳይመንት አለብን በጣም ያደገውን ዓለም አገር ሄደህ ስታይ አልቀሰህ ነው የምትመጣው የሰው ልጅ ተፈጥሮን ገርቶ አስተካክሎ በጥበብ ተነጋግሮ ለሰው ልጅ ህይወት እንዲመች አድርጎ ምድሩ አልበቃ ብሎ ሰማይ ዘልቆ ስታይ ታዝናለህ እኛ ገና በጣም ብዙ ውሃ አላዳረስንም ጤና አላዳረስንም ትምህርት አላዳረስንም ምን ኤኒቲንግ የትኛውን መሰረተ ልማት ኢቭን ከተማ ለሚባለው እንኳን ስንቱን ምን ያህሉን አዳርሰናል አዳርሰን ምን ለውስ በምን ያህል ጥራት በጣም ብዙ ስራ ነው ያለብን ስለዚህ አገሩን እና መንበሩን ያዙ ወይም መንበሩን ለመያዝ የሚታገሉ አካላት በጥበብና በእውቀት ቢታገሉ ለህዝባቸው ቅድሚያ ቢሰጡ ለሀገራቸው ኢንቴግሪቲ ቢደክሙ ማቆይታቸውና ለኛ መስጠታቸው እኔ ወደ ኋላ ባባቶቻችን ላይ እንደው የሆነች ነገር ለመናገር ሞራላዊ ብቃት የለም ለዚህ ዘመን ሰዎች ስለዚህ የነሱን ዋጋና ድካም ሳይረሱ አሁን ዘመኑ የሚፈልገው መዋጮና አዲስ ጉዳይ ካለ እሱን በጥበብ እያዋጡ ለህዝባቸው መፍትሄ ቢሰጡ ጥሩ ነው ጥቂቶቹ ሰዎች እጅ ላይ ነው መፍትሄው ያለው እንትን ነው እኔ አሁን ማምነው ምን መሰለ አሁን የኢትዮጵያ ፖለቲካ የሰለጠነም አይደለም አገር በቀላይም አይደለም ቢሰለጥን እንደሌላው ዓለም ይሆን ነበር አገር በቀላይም ቢሆን ደግሞ ልክ እንደ አባቶቹ ቁጭ ብሎ እስቲ እንነጋገር ማለት ይችል ነበር መደማመጥ ይችል ነበር ዝም ብለ ኢዝም የግድ ይገባበት ካልከ የኢትዮጵያን ፖለቲካ ብክነት ኢዝም ትውልድ ያባክናል ይኸው በተከታታይ ባለፈው 50 ዓመት ያየ ነው ይሄ አገር የሚሰራ ትውልድ ባከነ ገንዘብ ባከነ ሐሳብ ባከነ ወኔ ባከነ ማለት ብዙ ሰዎች ለሀገር የሆነ ነገር አደርጋለሁ ብለው ወኔ ይዘው ይነሱና ብዙ የፖለቲካ ሂደት ባክኖ ይቀራል ከምንም በላይ ደግሞ ተስፋ ያባክናል እውነቴ ነው በእኛ አንድ አባባል አለ ድሃ በህልሙ ቂቤ ባይጠጣ የሚባል ነገር ህይወታችን ያሳለፍነው የመከራ ህይወት የድህነት ህይወት ነገ ከነገ ወዲያ ልጆቻችንን አያገኛቸውም በሚል የታለፈ ነው ከኛ ቀድመው የነበሩት ቀደምቶቹ ያለፉት ልጆቻችን ጥሩ ሀገር ይኖራቸዋል ብለው ተስፋ አድርገው ነው አሁን ስታየው ደግሞ ባለፉት 30 አመታት ስታየው ደግሞ እኛ ልጆቻችን ጥሩ ሀገር አይኖራቸውም ብለን እንድንሰጋ ተስፋችን እንዲባክን እንዲሞት ያደረገ ነው ስለዚህ የመሰረታዊ ጉዳይ ፖለቲካው መሰልጠን አለበት በየትኛውም ወገን በነገራችን ላይ እንደ ህዝብ ራሱ ፖለቲከኛ ነው ምርጫ ስለሚያጣ ነው ስልጣን ቢይዝም
سلطان بيفلقم غشي بيهونم كالغزاو بيلم هول جيزي بولتيكا نيو تشتوبيا استفرالو لن يابلو نو يمي المنفس اللن يعني ندن اللي ميادرغن وطيتونو مكنياتو عدس نغر سايون من ناقينيو يالن ننناتال هول جيزي بولتيكا نيو تش لن ناقزاتشو نيو متانو لن ناوتاتشو نيو متانو اندزي لن نارقلاتشو نيو متانو كالو بوهالا يالو تنتو ينا برن النغر ناتال انا ايه سغات سلالة بيتين يوم بكل بولتيكاو بيسالت مالت ساينس بيهون بقى لازم نوار لازم يكون حزب اي قدام لازم بلا متارقو نغر كطوات اسكمات حزب اي قدام ما هو نكو ايتوبيا بوليتيكا كطوات اسكمات حزب اي قدام كذا لانت بيه نو تلوال رابي قالوال لسو بلانو تشغري قالوال لسو بلانو تيتي قالوال لسو بلانو سغاتي قالوال لسو بلانو سلازي لانت بلو يمي سرا لانت بلو يمي نور لانت بلو يمي داكم بوليتيكا ما يتاسفل قال يا دمو بوليتيكاو سيرك ساينس سيون منامن ሌላኛው ጉዳይ ቁጥሩ ቀላል የማይባል የተማረሰው ለጥቂቶች አገሩን ሰጠው ደግሞ ዳር ይዞ ቁጭ ብሏል እሱም ልክ አይደለም እሱም ልክ አይደለም እኛ ያልሰራነውን አገር ማን እንዲሰራው ነው የምንፈልገው እኛ ዳር ላይ ቆመን ምን አይነት አገር ነው ለምሳሌ አንድ ቤት ውስጥ በሚገርም ሁኔታ 6 ልጆች ፊደል ቆጥረዋል ብትል አንዱ ሲበጠብጥ 5 ተመልካች ናቸው ኢትዮጵያ እኮ እንደምናስበው ሁሉም ሰው የበጠበጠበት ሀገር ቢሆን አንድ ቀን አናድርም በጥባጩ ትንሽ ስለሆነ እኮ ነው ዛሬን እናንተ ዜጋ ቁጭ ብለን ያወራን ያለን ይሄ ሁሉ ሰው ዳር ይዞ አረቺ ሀገር ወዴት ይሄደች ነው ሲል ተሰማዋል ብቻዋን አትሄድ ከሄደች ምይዘው ነው የምትሄደው ወዳል ተገባ ቦታ ይሄደች ነው ብሎ ካመነ ለምን መሄድ የለባትም እንዲህ ማድረግ አለብን የመፍትሄ ሐሳብ ከሁሉም ነው የሚመጣው አንዳንዴ ችግሮች ሁሉ የሚቀርፉት በዳ ይሁን ለዳ ሀገር ውስጥ ፖለቲካ መስሎ ይመጣል እንጂ የብዙ ችግሮች ስብስብ ነው አንድ ላይ ተከምሮ ከፊት ሲመጣልም ፖለቲካ ሊመስል ይችላል የነጻነት ጥያቄ ሊመስል ይችላል መታረዝ መራብ መጠማት መጎሳቆል ተደራርቦ ቀንበር ሲያጎብጠው ሰው ይሆን ነጻ ካወጣው አንተኮ የነከሌም ብሄር ካሶገርኑ ከነከሌ ብሄር ከተለየን እኛ ሌላ ታሪክ ይኖረናል ሲባል ወነት ይመስላል ከስር ከስር ምናሰግዳቸው ብዙ ችግሮች አሉ። ሰዎች ላል ተገባ በቀላል በቀላል ጉዳዮች ልባቸው እንዲወሰድ የሚያደርጋቸው የተጠራቀመው ችግር ነው። ድህነቱ መከራው ወጦቱ እነዚህ ሁሉ ይጠራቀሙና ነፃ ወጪዎች ሲመጡ በእነዚህ ነው የሚያባብሉ። እነዚህ የሚፈቱት ግን ይሄንን ስናረግ ነው ይሏል። የዛን ጊዜ ባትቃወም እንኳን ዝም ትላል። የሰለጠነ ፖለቲካ እንዳይኖርን የሚያደርጉት ደግሞ ልክ አንተ እንዳልከው ውስን ሰዎች ናቸው። ምናልባትም 250 ማይሞሉ ማለት ነው። ስለዚህ የባህገራችን የሰለጠነ ፖለቲካ እንዲኖር ህዝቦች በጋራ እንዲኖሩ በሰላም ሰርተው እንዲገቡ ልጆቻቸውን በሀገር ፍቅር እንዲያሳድጉ እንደ ህዝብ የሰለጠነ ፖለቲካ እንዲኖርን ምን መደረግ አለበት? እንዴው የሰለጠነ ፖለቲካ ምልህ ለሰው አይደለም የሚፈልገው ሲሆን አንተ እንዴት ስትራቴጂካሊ ከጅቡቲ ጋር በፍቅር ወድቀህ እንደምትጠቀም ከሱዳን ጋር እንዴት እንደምትኖር ከኡጋንዳ እንዴት እንደምትሆን ከታንዛኒያ እንዴት እንደምትሆን ከሌላው ዓለም እንዴት እንደምትኖር ያስተምራል እንጂ አንተ አጠገብ ካንተ ግርግዳ ጋር ቤቱ ከተያዘው ሰው ጋር የሱን ቤት ሰዓት ለኩስ ብሎ ያንተን ቤት አብሮ አያይዘው አያደርገው ስለዚህ የመጀመሪያው ጉዳይ እኔ ማምነው እንደ በቃ መፍትሄ ነው ብዬ ማምነው ከውጤቱ ከፍሬው ነው የምታቀው ምንም አሁን መሰልጠንና ለመሰልጠን እኮ የሚለካ ነው መንፈሳይ አይደለም ማይዳሰስ ማይጨበጥ አይደለም እንጦሮጦስ እየከተተራ በቃል ሰለጠነ የሰው ልጅ የሰው ይውል አሁን ያንዳንድ ዓለም ፖለቲካ ሄዶ እቺ መሬት ባታበቅልስ ብትክደንስ ብሎ ሌላ ዓለም ላይ ሌላ ጠፈር ላይ ቦታ እየፈለገ ለሚቀጥለው ትውልድ ያንዳንድ ሀገር ፖለቲካ ደግሞ ይሄ መሬት አይታረስም ሁላችንም ተያይዘን ደማችን ይዘራበት ብሎ መከራው ነው ያለ እንደኛ አይነት ስለዚህ ይሄ የምታቀው ነገር ነው ማለት እኛ ምን ፈልገው ነገር አለ ፖለቲካው እንዲያርግልን ምን ፈልገው ነገር እኮ እናቀዋለን ፖለቲከኞቹም እኮ ምን ማድረግ ልክ እንደሆነ ያውቁታል ቅድም አጀንዳ አለው ያንን ለማድረግ ራስን አለመስጠት ነው ችግር ሆኖ በየማምነው ነው ተመልካቾቻችን የአብሮነት አጋሮቻችን የአዲስ አበባ ከተማ አስተዳደር ከንቲባ ጽፈት ቤትና ጸደይ ባንክ ናቸው ከልብ አድርገና መሰግናለን ምናልባትም ከቅርብ ጊዜ ወደዚህ የመጣ የብሔር ጽንፈኝነት አለ እና ይሄ የብሔር ጽንፈኝነት በሀገራችን እንዳንድ ነቀርሳ እየሆነ ነው የመጣው
የፖለቲካው አስተዋጽኦ እንዳለ ሆኖ ይሄን የብሔር ጽንፈኝነት በመንደነው ማስቆም የሚቻለውና ወደ አንድ ሀገራዊ አስተሳሰብ መምጣት የሚቻለው ያን ማህበረሰብ እነዚህ ሰዎች ደጀን ወይም ሰራዊት ነው የሚያረጉት። ደጀን ወይም ሰራዊት ሲያረጉት እኮ ግባቸው ምን መሰለ? ያንን ማህበረሰብ መጥቀም ወደፊት ማምጣት አይደለም፣ አጅቦ ትሮን ላይ እንዲያስቀምጣቸው ነው። ከዛ በኋላ ያቁቱም። ይሄው በታሪካችን እኮ ብዙ አየን፣ ብዙ ለውጥ አየን፣ ሁለት ሶስት ለውጥ አየን አይደል? እና ይዘውት የመጡትን ማህበረሰብ ፌቨር ሲያረጉ አላየን። ስለዚህ ማህበረሰቡ ሪዚስት ማድረግ አለበት። ይሄን ክፍፍል ይሄንን ከገዛ ህዝቡ ገና ወገኑ ጋር አብሮት ከኖሮ አብሮ ከበላው አብሮ ከጠጣው አብሮ ወድቆ ከተነሳው ለሀገር አንድነት አብሮ ሞቶ ከተቀበረ አጥንቱና ደሙ ከተቀላቀለ ማህበረሰብ ጋር እንዳያጣላው ነው ማለት ዋይል ማለት ለምን ማለት አለበት ማህበረሰቡ። ቅድም ኃላፊነት ለማህበረሰብ ማሸከም አለብን ምል ለዚህ ለምንድን ነው እኔ መጎተተው እንደ በቅሎ ለምንድን ነው መጎተተው ማለት አለበት እንጂ እያንዳንዱ ሰው ውስጥ አሁን ቅድም ሄኖክ የሚለው እኮ ነው እያንዳንዱ ሰው ውስጥ ኢንቴግሬትድ የሆነች ኢትዮጵያ ይፈልጋል። አሁን ቢለይለት ይሄ ነገርና ከጥቅም ውጪ ከቁጥጥር ውጪ ቢሆን እነዛ ሰዎች እኮ ኖበዲ ነው የሚሆኑት። ይሄንን ማንም መሆን የሚፈልግ ያለ አይመስለኝም። ማንም ሳዳም ሁሴንን አታስታውስም? ከትቦስ ያወጧቸው ትልልቅ ጂኒየሶች፣ ሐሳቢዎች፣ ፖለቲካል ቲንከሮች እንዳይሆኑ ሆኖ እስር ቤት ተጥለው አላየህም? በታሪክ እኮ በዓለም ታሪክ የሚነግረው ይሄን። ማንም የፖለቲካ ኃይል ይሄን አይፈልግም። ስለዚህ በጣም በጥንቃቄ የተደከመበትን ሀገር ተደክሞ በብዙ መስዋዕትነት እዚህ የደረሰውን ሀገር በሁሉም ሳይድ ያሉ የፖለቲካ ኃይሎች አካሄዳቸውን፣ አቋማቸውን፣ አስተሳሰባቸውን ሪቪዚት ቢያደርጉ ጥሩ ነው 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 የሚለው። ብዙ ጊዜ የብሔር ጽንፈኞች አይተ ከሆነ ይታገሉ ይደክሙ ብዙ ነገር ያደርጉና በጣም ካልተመቻቸው የተሻለ ወደሚሉት ሀገር ይሄዳሉ። ስለዚህ ያልተሻለ ሀገር ውስጥ ነበር ያንን ሁሉ ነገር ሲያደርጉ የነበረው ማለት ነው። እና አንደኛው መሰረታዊ ጉዳይ ይሄ ሀገር የተሻለ ሀገር እንዲሆን ማሰብ ነው። የተሻለ ሀገር ምን አይነት ነው? ያ የብሔር ጽንፈኛ ያውቀዋል። እዚህ የገዛ ወንድሙን ሌላ ቋንቋ ተናገርክ ብሎ አትመቸኝም፣ አብረን አንኖርም፣ አብረን አንማርም ካለ የዓለም ቋንቋ የተደባለቀበት ቦታ ሄዶ ስደተኛ ሆኖ እንደ ሀገሩ በክብር አይደለም ስደተኛ ሆኖ ይኖራል። ስለዚህ የተሻለ የሚባለው ሀገር ምን ሲሆን እንደሆነ ያውቃል። ያን ሀገር እዚህ ስለመፍጠር ማሰብ ነው። የተሻለ ሀገር ማለት አንተም በአንተነት ትኖራለህ፣ እኔም በእኔነቴ እኖራለሁ። እንደ ሰለጠነ ሰው እንነጋገራለን፣ እንግባባለን። ያንተም ባህል አከብራለሁ፣ እኔም ባህል ታከብራለህ። ምን ያጋጨናል? እኔ እናንተ የሚገርም የመጽሐፍ ቅዱስ ቃል አለ። ሐዋርያትን ከሰራቸው በኋላ ወደ ዓለም ሁሉ ሂዱ ነው። ከተማርክ በኋላ ወደ ዓለም ሁሉ ነው የምትሄደው። እዚህ ኢትዮጵያ ውስጥም እኮ አንድ ትውልድ ነበረ። ለኢትዮጵያ አልበጀም እንጂ ስለ ፈረንሳይ፣ ስለ ሌላው ዓለም የሚጨነቅ ስለ ዓለም አብዮት የሚጨነቅ እና ያንን ማሰብ ነው። እንደዛ ካልሆነን በስተቀረ አሁን እምልህ እንግዲህ ምን ያድርጋ አንድ ወላጅ ልጁን ትምህርት ቤት ላከ፣ ተምሮ መጣ። ትንሹ ሐኪም ነኝ አለው ይታከምለታል። ትልቁ የፖለቲካ ሊቅ ነኝ ሲለው ደግሞ የሚለውን ይሰማል የሚያዋጣ መስሎት፣ ነገ ከነገ ወዲያ ደግሞ የበለጠ የሚሰማ ይመጣል። የአሁኑ ይሄ የማህበራዊ እሴታችን የገነገነ ስለሆነ ብዙ ሰው በዛ ያምናል። አስኳላውን እንዲያውም ይጠራጠረዋል እንኳን ላደናብር ብሎት። ይሄ አሁን ዘመናዊ ትምህርት የምንለው እኛ ገበሬው ይጠራጠረዋል፣ እንደውም እጅ እግር የሌለው ነው ብሎ ያምናል። በአናቱ ደግሞ ላለያይህ በወንድም ላይ ተነስ ምናምን ሲባል ይሄ አይረባም ሊል ይችላል። ነገ ከነገ ወዲያ ግን ይሄን የሚቀበል ይመጣል። እሱ ሲቀበለው አገር ያጠፋል። እና እንግዲህ የኔ ላልከው ብሔርም ጠንቆ ነህ፣ ለሰው ልጅም ሁሉ ጠንቅ ነው የምትሆነው። ደግሞ ኢትዮጵያ ቀላል ሀገር አይደለች። 120 ሚሊዮን ህዝብ ያለበትን ሀገር ስታፈርስ ዓለም ሁሉ ነው የምትረብሽው። በአንተ ጦስ፣ በአንተ ችግር፣ በአንተ ምክንያት ለምን ሌላው ጎረቤት ለምን አሁን ቀላል እንዳይመስል አሁን ዛሬ ሱዳን እየተዋጋሽ ነው አይደል? ግን ድንበር አካባቢ የኢትዮጵያ የድንበር ከተሞች አካባቢ ቀውስ አለ። ስደተኛው ይገባል፣ ኑሮ ይወደዳል፣ ችግሮች አሉ። በደቡብ ሱዳን መተራመስ ስንት ችግር አይተናል። ቁጥሩ ቀላል የማይባል ስደተኛ ተቀብለን ብዙ ሪሶርስ ወድሟል፣ ብዙ ነገር ሆኗል። ስለዚህ
ያንተ ጦስ ዓለምን ሁሉ ለዓለም ሁሉ የሚረብሽ ጦስ ነው። ስለዚህ ለዓለም ሁሉ ልትርፍ ተምረ ዓለምን ሁሉ የሚረብሽ ችግር ውስጥ መግባት ያሳዝናል። ልክ አይደለም። መተሳሰቡና አብሮ የመኖር ሲስተሙ የተበላሸ ነውና ይሄን ሲስተም ለማስተካከል ገዩን ፓርቲ ጨምሮ ሌሎችም የሚመለከታቸው የእምነት ተቋማቶች አሉ። እንዳልነው ተቋሚ ወይም ተፎካካሪ ፓርቲ ምንላቸው አሉ። ሁሉም በየዘርፉ ማለት ነው። እናንተም ኪነጥበብ ውስጥ ስለሆናችሁ የኪነጥበብ ባለሙያው ጭምር ይሄን ሲስተም ለማስተካከል ምን ማድረግ አለበት? ምን ይጣበቃል ከእያንዳንዱ? ሁላችንም በየዘርፋችን ያለን ሰዎች ኃላፊነት አለብን። አገራችን ኢትዮጵያ የፖለቲከኞች ብቻ አይደለችም፣ ወይም ፖለቲካል ኢንተረስት ያላቸው የተለያዩ ቡድኖች ጥቂት ቡድኖች ብቻ አይደለችም። ስለ ሀገራችን ያገባናል። አባቶቻችን፣ እናቶቻችን፣ ዘመዶቻችን፣ ወደ ኋላ ቅድማያቶቻችን ዋጋ የከፈሉባት ነች። ስለዚህ መዋጮአችንን ኢንቨስትመንት ኢትዮጵያ እንድትሆን የከፈልነውን ኢንቨስትመንት እናስብ። እኛም ራሳችን አሁን ያለን ሰዎች ምን ከፍለውን የኋሎቹ ደግሞ የከፈሉትን ኢንቨስትመንት መዋጮአቸውን አስቡ። እሱን ቫልዩ አድርጉ። እሴት የዛን መዋጮ የዛን እሴት የዛን ኢንቨስትመንት ዋጋ አስቡ። ኃላፊነት ስትወስድ ማንም አያጭበረብረ። ኃላፊ ስትሆን ቆም ብለህ ለምን፣ እንዴት፣ ወዴት ማለት ትችላለህ። ስለዚህ ማህበረሰባችን ይሄንን የሚያውቅ ጥንታዊ ህዝብ ነው። ጥንታዊ ህዝብ ባህሪው ደግሞ በከባባድ ችግር ሳይፈታ አገር ማሻገር የሚችል ህዝብ ማለት ነው። በነገር ላይ እንደ ወደ ሌላ ሄድን እንጂ ጥንታዊ ህዝብ አንደኛው ጠባዩ ከባባድ ችግሮች ሲመጡ እየተጫወተ እየቀለደ እየዘፈነ እየሳለ እያዘመረ የመኖር ሩትድ የሆነ ባህል ያለው ህዝብ ነው። እኛ ህዝብ በብዙ ችግሮች ውስጥ ስቲል ማንነቱንና ጥንካሬውን አብሮነቱን ጠብቆ እየሄደ ነው። በእንደ ፖለቲካው ኢንፋንትነት ቢሆን አለመብሰል እንጭጭነት ቢሆን ኖሮ ቅድም ሄኖክ እንዳለው አንኖርም ነበር። ስለዚህ አሁንም የበለጠ ኃላፊነት ወስዶ ማህበረሰባችን በሁሉም ዘርፍ በሁሉም ደረጃ ያለ ኃላፊነት ወስዶ ራሱን ተጠያቂ እያረገ ኃላፊነቱን ይወጣ። ከፍተኛ የፖለቲካ ኃላፊዎችም እንደዚሁ ከዚህ ትልቅ ማህበረሰብ የወጡ ትልልቅ ሰዎች ናቸው። እንደሚመጥኑ ሆነው እንደ ሀገራቸው ልክ እንደ ህዝባቸው እንደ በቀሉበት ማህበረሰብ ታላቅነት እንዲያገለግሉ ሆነው መገኘት አለባቸው። ኃላፊነት መውሰድ አለባቸው። የፖለቲካ ስልጣን ሼር ማድረግ የሚፈልጉ የተለያዩ ፓርቲዎችም ይሄው ኃላፊነት ይሄው ተዋጽኦ ይጠበቅባቸዋል። ሄኖክ መጨረሻ ጥያቄ ላድርገውና እንግዲህ በርካታ ብሔሮች አሉ ኢትዮጵያ ውስጥ። አንዳንድ የምናያቸው የኔ ብሔር አንደኛ፣ የኔ ብሔር የበላይ ነው የሚሉ አሉ። በዚህ ሀገር ውስጥ አንድ ብሔር የበላይነትን ይዞ የሚኖርባት ሀገር ትሆናለች? እውነት እንደው ይሄንን ምክንያቱም ብዙ ብሔር አሁን ሁሉም የራሱን መብት የሚያስከብር ሰው ነው። በጋራ የምንኖርባት ሀገር ላይ እኔ የበላይ ሆኜ እኖራለሁ ለሚሉ የመጨረሻ ሀሳብ ብትሰጠን። ይሄ ይኸውልህ የበላይ ሆኜ የበታች ሆኜ ምናምን የሚለው አሁንም ቅድምም ኬኩን እስኪያመኝ መብላት እፈልጋለሁ የሚል ጥቂት የኤሊት ቡድን፣ ይሄ ህዝባዊ ሀሳብ አይደለም፣ የሰውም ሀሳብ አይደለም። ይኸውልህ ምንም እኮ የተለየ ታምር የለውም። የሰው ልጅ ከዛ እሳትን አገኘ አይደል? ከዛ ከምታያቸው በየዛፉ ላይ ከሚንጠለጠሉ ተለየ። በቃ የራሱን ማህበራዊ ነገር ፈጠረ። ስለዚህ አሁን በሰው ልጅ ድንበር ላይ እኔ እናንተ የሚባል ነገር የለም። ዛሬ እኔ እናንተ እንባልና እንባባላለን፣ እኔ እናንተ ልጆች ደግሞ ይጋባሉ፣ እኔ እናንተን አንድ ላይ ይሆናሉ፣ ደግሞ እነሱ ሌላ አራት ይሆናሉ። እንዲህ ነው የሚኖረው ሰው ሲኖር ማለት ነው። ይሄ የተፈጥሮ ህግ ነው። ከዚህ የተፈጥሮ ህግ ጋር እንድትጣላ ልትሰበክ ትችላለህ፣ ጥረትም ሊደረግ ይችል ይሆናል። የተፈጥሮ ህግ ስለሆነ ግን አይቆም። ዛሬ እኮ ከነቀምቴ ሄደ የሆነ አገር ከሌላ ከኢትዮጵያ አይደለም ከሌላ አገር ሰው ጋር ትጋባለህ። ከጎዛምን ሄደ
تل أبيب كونج جوجات الجبال كم نعمل إذا من عمن تجبل يسولج هي رجيم تلقوم يسفر راوي كأنه سونقان تسبسون دينور على قدرو أشجرو هيدو خالم جاف خالم جاف هي تغنيني على بزمنه كتاه وشو بزوفتنا وشالوبن هي كم دركاو سجار كتفت روجار كم نعمل بزوفتنا وشالوبن عند زمن فتنا وشابرن كمان ما انشلاشوا أنا أرى أن هذا المشروع الذي يجب أن يكون في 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 المشروع ያለብን እያንዳንዱ ማህበረሰብ እያንዳንዱ የሙያ ዘርፍ ተሳታፊ እያንዳንዱ ሰው ኢትዮጵያ እንዲ ለመሆኗ መዋጮ እንዳለው እንዲያውቅና ጥሩ መዋጮ አዋጥቶ ሀገሩን ከዚህ ያረንቋ ስለማወጣት እንዲያስብ በብልሃት አድፍጦ መኖር እንዲለማመድ ብሱ በብልጠት እንዳለው በብልሃት አድፍጦ መኖር መለማመድ አለበት ዙሪያችንን أنا أقول لك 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 أنا زمن لك أنا من ما أنا أقول لك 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 أنا دنجت درسو سربرايز أدرغو دمت ماتاچنن ميطفا ፈተናዎች ይጋረጥብናል የሚቀጥለው ዓለም ብዙ ፈተናዎች አሉት የራሱ ፈተናዎች አሉት እና ያንንም ፈተናዎች መቋቋም ሲገባን ራሳችንን ጠልፈን እንጥልበት ብዙ ትንንሽ ፈተናዎችን ባንደራርት የብልጥ ኑሮ ብንኖር እንምለው ተመልካቾቻችን ለዛሬ ነበረን የአብሮነት ፕሮግራም ይሄን ይመስል ነበር ሳምንት ከሌላ የአብሮነት እንግዶች ጋር እስከምንገናኝ ድረስ ሁላችንም በእያለንበት ሰላም እንሁን